የኢትዮጵያ ህገ መንግስትና የአሰሪና ሰራተኛ ጉዳይ አዋጅ ሰራተኞችና አሰሪዎች በማህበር የመደራጀት እንዲሁም ማህበሮቻቸውን የማቋቋም መብት እንዳላቸው ይደነግጋል። የሰራተኛ ማህበር የሰራተኞችን መብትና ጥቅም የሚያስከብር የሰራተኞች ድርጅቱን በህብረት ስምምነትና በስራ ግጭት ላይ ሰራተኞችን የሚወክል ሲሆን ህጎች፣ ደንቦችና መመሪያዎች እንዲሁም ትዕዛዞች በአባላቱ መከበራቸውና መፈጸማቸውን ማረጋገጥም ይኖርበታል። ነገር ግን እንዲህ ያሉ ማህበራት ተቋቁመው ህገ ደንቦችን በአግባቡ ለመፈጸም ሊጥሩ ይቅርና የሰራተኛ ማህበራቱ በቁጥር አናሳ ናቸው። በተለይም በግል ዘርፉ ላይ ሰራተኞች አይደራጁም፣ ነጻነታቸውም እንብዛም ነው ሲሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ገልጸዋል። ሁሉም የሰራተኛ ችግሮች ተፈተዋል ማለት አይደለም። ያልተፈቱ አሉ። በተለይ መደራጀቱ ላይ አሁንም ችግር አለ። ይሄን በሶስትዮሽ አቅጣጫ ይዘን እኛም ሀሳብ አቅርበን እንዴት ነው ይሄን የምንፈታው የሚል ካልተደራጀ ለአሰሪውም አይጠቅምም። አሰሪውም ከብዙ ሰራተኛ ጋር ከመነጋገር ከአንድ ሰራተኛ ጋር መነጋገር ይቀለዋል። ለመነጋገርም ለመደራደርም ማህበራዊ ምክክሮችም ለማድረግ ተቋም መኖር በተለይ ደግሞ የመደራጀት ነጻነት ላይ ችግር እንዳለው አብዛኛው ሰራተኛ በግል ሴክተር ያለው አልተደራጀም። ስለዚህ በርካታ ሰራተኞች ባለመደራጀታቸው የሰራተኛ ማህበር ቁጥሩ አናሳ ሆኗል። የሰራተኛው መብትና ጥቅሞች በሀገሪቱ ህገ መንግስት ላይ የተደነገገ ቢሆንም በአብዛኞቹ የግል ሴክተሮችና ኢንዱስትሪ ፓርኮች ግን አይከበሩም ያሉት ፕሬዝዳንቱ፣ የተደራጁ ሰራተኞች ማህበራት አናሳ መሆን ደግሞ በተለይም በማህበራዊ ምክክሮችና በህብረት ድርድሮች ላይ ይበልጥ ተጽዕኖ ማድረሱን ተናግረዋል። በተለይ ደግሞ በህብረት ድርድር ላይም በማህበራዊ ምክክሮች ላይም ተጽዕኖ ፈጥረዋል። ማህበራዊ ምክክሮች በሀገር አቀፍ ደረጃ ወይም በክልል ደረጃ ብቻ ሳይሆን በፋብሪካ ቦታ ላይ ማህበራዊ ምክክሮች መኖር አለበት። በአይሎ መሪ መሰረትም በእኛ ሀገር ህግም እንደዛ ነው። ግን ይሄን ለማድረግ ማህበራት መቋቋም አለባቸው እዛ ቦታ ላይ ይሄ አልተደር በዚህ ምክንያት የህብረት ስምምነት ብዛቱም አንሷል የሚል ደካማ ጎን እንደነበረው ሙያ ደህንነትና ጤንነት ላይም እንደምታዩት ለምሳሌ ኮንስትራክሽን ሴክተር እዚሁ አካባቢ ብታዩ ያለ ጥንቃቄ ስራዎች በመሰራታቸው ብዙ ሰዎች ከመወጣጫ በትክክል በብረት መስራት ሲገባቸው አንዳንዶቹ በእንጨት ያውም ጠንካራ ባልሆነ እየሰሩ ብዙ ሰዎች ህይወታቸውን እያጡ ነው። የአካል ጉዳት እየደረሰ ነው። ይሄ ክፍተት ታይቷል ማለት ነው። በእንትኑም ስገመገም በአካልም የሚታይ ነገር ነው ማለት ነው። በተለይ በግንባታዎች ቦታ ላይ ስለዚህ እነዚህን ሁሉ ታይቷል። ከዚህ ባሻገር በተለይም በግል ዘርፉ ያሉ ሰራተኞች ቢደራጁ በስራ ቦታ የሙያ ደህንነትና ጤንነት መከላከልን አስመልክቶ የወጡ ህጎችም በአግባቡ እንዲከበሩ የሚያበረክቱት አስተዋጽኦ የጎላ እንደሆነም አያይዘው ገልጸዋል።